ሰላማችሁ ይብዛ ውድ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሁሉ መልካም ነው ወይ? አጫጭን ስቶሪስ ታሪኮች ኢንተረስቲንግ የሆነ ታሪኮች ጽፍላችኋለሁ አመጣለሁ። ከዛ በኋላ እነኛ ታሪክ ውስጥ የምናያቸውን የግራመር ኮንስትራክሽን ያላቸው ምንድነው እንዴት ነው ግራመሩ የሚሰራው የተሰራው እንዴት ነው በታሪኩ ላይ ያሉትን ማለት ነው እና ያለን ፕላስ ደግሞ vocabularies like እነኚህ ቃላቶች ጥሩ የሆኑ ቃላቶችንም ከዛው እያወጣን እንመለከታለን ማለት ነው። ምንድነው የምናደርገው? ታሪኩን አነብላችኋለሁ ከዛ በኋላ ስክሪን ላይ ጽፈዋለሁ ታሪኩን ማለት ነው። የምናገረውን ነገር ከምጽፈው ነገር ጋር አንድ ላይ እየተከተልኩኝ ማለት ነው እናገራለሁ። ከዛ በኋላ ከዛ ውስጥ ግራመሮቹን እና vocabulary ያሉትን ቃላት ግራመር አካሄዱና አብረን እናያለን ማለት ነው። በዛ እንማራለን ማለት ነው። ሰብስክራይብ ያላደረጋችሁ ለዚህ ቻናል ሰብስክራይብ አድርጉ፣ ተጠቀሙበታላችሁ። ላይክ ሼር ማድረጋችሁን አትርሱ። ወደ ትምህርታችን እንግባ። good እንግዲህ እዚህ ጋር እንደምታዩት interesting stories ብዬ ነው የጻፍኩት። እንጀምር። story 1 ወይ ደግሞ ለዛሬ ያለው story. A little boy was in a bus eating a chocolate. Then he took another and then another. A little boy was in a bus eating a chocolate. Then he took another and then another. A man next to him said, do you know that too much of it damage your teeth? A man next to him said that. Do you know too much of it damage your teeth? The boy replied, my grandfather lived for 132 years. He replied like that. The boy replied, my grandfather lived for 132 years. The man asked, was it because of eating chocolate? The man asked, was it because of eating chocolate? The boy replied, no, he was always minding his own business. He was always minding his own business. Okay. ባጭሩ ታሪኩ ምንድነው? A little boy was in a bus eating a chocolate, then he took another and another. አንድ ወጣት ልጅ ባስ ውስጥ ሆኖ ሲሄዱ ቸኮሌት ይበላ ነበር። በተደጋጋሚ ካንደኛው ሌላ እየጨማመረ ይበላ ነበር። A man next to him ከሱ ጎን ያለው ሰውዬ said, do you know that too much of it damage your teeth? ከሱ ጎን የተቀመጠው ሰውዬ ማያውቀው ማለት ነው ብዙ መብላት ጥርስን እንደሚጎዳው አታውቅም አለው። The boy replied, ልጁ መለሰ, my grandfather lived for 132 years. የኔ አያት ለ132 አመት ኖሯል አለው። ግራ ገባው ሰውየው እና ግን ከዛ በኋላ the man asked, was it because of eating a chocolate? እና ታዲያ ቸኮሌት ስለበላ ነው 132 አመት የኖረው ሲለው no አለ ልጁ። The boy replied, no, he was always minding his own business. ያ ማለት ነው ኖ ስለሌላ ነገር አያገባውም ነበር። የራሱን ቢዝነስ ስለራሱ ነገር ብቻ ነበር የሚያገባው። በሰው ነገር ጥልቅ አይልም አይገባም ሰው ላይ ማለት ነው። ኦኬ አሁን ይሄ ስቶሪ ነው kind of story. okay yeah, a bit interesting stories. ሌላም ስቶሪስ አመጣላችኋለሁ። ከዚህ ውስጥ የምንማረው ምንድነው? እሺ አሁን ልጻፈው ያወጣው ማለት ነው። A little boy in a bus eating chocolate. In a bus eating chocolate. Eating chocolate. Okay. In a bus eating a chocolate. በአንድ ነገር ውስጥ በአንድ ሁኔታ ውስጥ ሆናችሁ የሆነን ነገር ስታረጉ የምትጠቀሙበት መንገድ ምንድነው? ያላችሁበት ሁኔታ ተናገሩና ከዛ verb
ከዛ ቨርቡ ላይ ing ትጨምራላችሁ ያ ማለት ነው ቨርቡ ምንድነው እዚህ ጋር eat አይደለ ከዛ ing ሲጨመርበት eating ሆነ አይደለ eat ከዛ ing eating ቨርቡ ምንድነው eat መብላት ስለዚህ እኔ እንዲያረቁ ነው አሁን በጣም መንገዱ ቆንጆ ነው የሚሆነው ምንባርበት መንገድ ምክንያቱም ምንድነው እኔ እንደዚህ አይነት ቦታ ላይ እንዲያረኩኝ ነው የሚለውን አገላለጽ ነው የምንጠቀመው በተለያየ መንገድ እንደዚህ አይነት ነገሮች እንጠቀማለን ለምሳሌ እቤት ውስጥ ነኝ ስልክ እያወራው እቤት ውስጥ ነኝ ቲቪ እያየው ትምህርት ቤት ነኝ እያጠናው you know ወይ ደግሞ ላይክ መንገድ ላይ ነኝ እየሄድኩኝ ወደ እንትን እየሄድኩኝ የሆነ ቦታ ተናገሩና kind of እንደዚህ አይነት ነገሮች ስንናገር ምንጠቀምበት መንገድ ያለንበትን ቦታ first ያለንበትን ቦታ እንናገራለን ከዛ በኋላ ምናረጋው ነገር እንናገርና የነገሩን ነገሩ ላይ ing እንጨምራለን ቨርቡን ማለት ነው ስንናገር ቨርቡን እንጠቀማለን ቨርቡ ላይ ing እንጨምርና ከዛ ናውኑን ምናረጋው ነገር ናውኑን ለምሳሌ በሌላ መንገድ ልንገራችሁ at home I'm at home when the at home reading a book right okay ምን ያረክ ነው የት ነህ ወይ ደግሞ ምን ያረክ ነው ብዙ ጊዜ የተለመደ ጥያቄ አሁን የኮንቨርሴሽን ሞር ከሰዎች ጋር ያለን ነገር ምናምን እየተመለከተ የሚመጣ ንግግር ነው የሚመጣ አካሄድ ነው እሱን ነው አሁን ሞር በጣም ላሳያችሁ የምፈልገው በቃ እንደዚህ ላይክ ሞር ኮንቨርሴሽን ላይ ሞር እንደዚህ አይነት ነገሮች ምክንያቱም ግራመር ለብዙ ጊዜ ተምረናል ምንድነው እነ ቴንሶችን ተምረናል ስቲል ግን እንማራለን እየነካካ ግን ሞር ደግሞ በቃ ኮንቨርሴሽን በመኖርበት ሀገር ስፔሻሊ ላይክ አይ ዶንት ኖ እንግሊዝኛ በስራ ቦታ የምትናገሩ ከሆነ ወይ ደግሞ እንግሊዝኛ ተናጋሪ ሀገሮች የምትኖሩ ከሆነ ሞር ያስፈልጋቸዋል ማለት ነው anyway ለውቀትም ስለሚያስፈልግ በአጠቃላይ እንግሊዝኛ መማር የምትፈልጉ ከሆነ ኮንቨርሴሽን በጣም ኃይለኛ ይሄ ኮሚኒኬሽን ስኪላችሁን የሚያዳብር ወይም ደግሞ ስፒኪንግ ላይ ሞር እንትን ይሰጣል ብዙ ጊዜ ስፒኪንግ በጣም ካራቱ ነገሮች ሪዲንግ ስፒኪንግ ላይክ ሊስኒንግ እና ራይቲንግ አይደል ስፒኪንግ ዋናው አንዱ ካራቱ ውስጥ በጣም አንደኛው የሚያስፈልገው እሱ ነው ስለዚህ ስፒኪንግ ስኪላችሁን የሚያሳድግ ነገር ነው ስለዚህ what you doing when were you ወይ ደግሞ ምን ያረክ ነው ወይ ደግሞ ምን እየሰራ ነው የት ነህ ስትባሉ I'm at home ለምሳሌ ማለት ነው am ብላችሁ መጻፍ ትችላላችሁ I'm at home reading ስለዚህ ቨርቡ ምንድነው read right ምን ተጨመረበት ing አያችሁ ከዛ ምን ናረጋው ነገር ያለ ምን reading ምን a book noun right እዚህ ጋር eating አለ ምን a chocolate noun ነው ይሄ chocolate noun ነው eating verb ነው eat verb ነው read verb ነው book noun ነው አይደለ ስለዚህ ሁሌ አካሄዱ እንዴት ነው የሚሆነው ያላችሁበትን ቦታ መጀመሪያ ተናገሩና ከዛ በኋላ የምታረጉትን ነገር ሁለት ነገር ተናገራችሁ ማለት ነው ያይዛችሁ ሁለት ነገር ተናገራችሁ የመጀመሪያው ያላችሁበት ቦታ ነው ሁለተኛ የምታረጉት ነገር ነው የት ነው ያላችሁት I'm at home ምን እየሰራችሁ reading a book ስለዚህ በጣም I'm at home and I am ሌላ ነገር I am at home and I am reading a book ማለት አያስፈልጋችሁ ሁለት አረፍተ ነገር ሁለት ሴንቴንስ መናገር አያስፈልጋችሁ I'm at home ትሉና I am reading a book no ይቅርታ reading a book no አያስፈልጋችሁ ምክንያቱም አቁማችሁ ከመናገር ይልቅ ምን ታረጋላችሁ I'm at home ትሉና ከዛ በኋላ የምታረጉትን ነገር ቨርቡን ተናገሩና ቨርቡ ላይ ቀደም እንዳልኳችሁ ing ተጨምራላችሁ ማለት ነው in this case ምን ይሆናል ማለት reading you know I'm at home reading ልጁ ምን አለ no ታሪኩ ሲነገር ምን አለ there was a boy in a bus eating a chocolate okay ሌላ አንድ ምሳሌ ልንስጣችሁ ያው እዚህ ጋር እንደምታዩት ምሳሌ እንደዛ ነው ያለበት ቦታ ባስ ውስጥ ነው eating chocolate ስለዚህ verb ከዛ ing ተጨምራላችሁ ሌላ ምሳሌ in a room playing no ኮማ ያስፈልገው ይቅርታ playing the guitar ለምሳሌ እኔ ጊታር ስለሙድ በጣም ይሄን ምሳሌ ይሰጣሉ ኦኬ ስለዚህ ምን ያረገ ነው ቶማስ ተብሎ ለምሳሌ ቶማስ እና አባት ቢጠየቅ he is in a room ወይ ደግሞ in the room ለምሳሌ የሚታወቅ ቦታ ከሆነ in a room ከሆነ እዚህ ጋር ነግራችኋለሁ እና ዘ በዛም አሁን እዚህ ጋር የተወሰነ ግራመር ልንገራችሁ ለማስታወስ ያክል እና ዘ
in the room ካልን የሚታወቅበት ቦታ ነው ሩሙን እናውቀዋለን ሩም ውስጥ ክፍሉ ውስጥ in his room እንደማለት ነው in the room ወይ ደግሞ ክፍሉ ይታወቃል ስለዚህ in the room ማለት እንችላለን ማይታወቅ ከዛ በፊት ኖሮበት የማያውቅ ክፍል ወይ ደግሞ like ያልተለመደ ቦታ ከሆነ in a room እንላለን ካልን a ካልን የማይታወቅ ሲሆን ነው the ካልን ደግሞ የሚታወቅ ስለዚህ in the room playing the guitar you see I'm playing the guitar play ምንድን ነው verb ነው አይን ምን ይገባበት አካሄዱ አንድ ነው አያችሁ ያለበትን ቦታ the place where he is or the place where they are the people are where the people are ለምሳሌ they can be at home ቤት ውስጥ ሊሆን ይችላሉ they can be in a bus ሊሆን ይችላሉ they can be in a room የሆነ room ውስጥ ሊሆን ይችላሉ the place where they are and thereafter comes the verb and we add ing verb ላይ ing እንጨምራለን then then comes the noun ማለት ነው noun ይመጣል ከዛ በኋላ in the room playing the guitar play ከዛ ing እሺ ከዚህ ምሳሌ ውስጥ ከዚህ ስቶሪስ ውስጥ አንደኛው ይሄ ነው እንድናየፈለኩት አካሄድ እንዴት እንደሆነ ምናየውበት መንገድ ነው ይሄኛው የሚሆነው ሁለተኛ ደግሞ ያወጣውትን ነገር ልንገራችሁ ይሄን ነገር ይቅርታ ስቴብል ማድረግ አለብኝ ትንሽ እንቀሳቀሳል ስቴብል ሳላረገው በጣም ጊዜ ስላልነበረኝ ቻኩየን የጀመርኩት አንደኛው ይሄ ነው ምናየው ከዚህ ስቶሪ ሁለተኛው ደግሞ a man next to him በጣም ደስ የሚል ንግግር ይወላችሁ a man next to him ብዙ ጊዜ ማንጠቀምበት ግን የተለመደ ምንድነው ብዙ ጊዜ ያልማንጠቀምበት ግን በጣም ደስ የሚል ጥሩ አጋላጥ a man next to him ማለት ከሱ ጎን ያለው the man that's beside him እንደዚህ የሆነ ከተት ከማው እንትን ከማለት ለምሳሌ the room next to mine ካልን ከኔ ጎን ያለው ክፍል ማለት ነው a room next to mine ሁሉ ጊዜ next to him ይቅርታ ትዋለች next to him እንደዚህ next to him next to mine ከኔ ጎን ያለው next to me ከኔ ጎን የምንለው ነገር ለመጣቀም a man next to him ጥሩ አባባል ምንድነው a man next to him ማለት ከሱ ጎን የተቀመጠው ሰው ለማለት ነው the girl next to him ከሱ ጎን የተቀመጠችው ልጅ right ባስ ውስጥ እንደሆነ ስለዚህ ይሄን አጠቃቀም ወቁት the man next to him ከሱ ቀጥሎ የተቀመጠው ሰው ማለት ነው ይሄን እናያለን do you know that matter of it too much of it damage your teeth ይሄ ብዙ ጊዜ ያው damage የሚለው ማጥፋት የሚለውን ቃል እዚህ ጋር አንድ ቮካብላሪ ብናይ damage የምንለው ማጥፋት የሚል አማርኛ ትርጉም አለው አይደል ግን damage your teeth ለምሳሌ damage your teeth ጥርስን የሚያጠፋው ማለት አይደለም የሚያበላሽው ማለት ነው ስለዚህ ብዙ ጊዜ ስንጠቀም it can damage your teeth it can damage your health እንደዚህ ነገር መጠቀሙ እንችላለን ስለዚህ damage የሚለውን ሁሌ በማጥፋት እንትና ተጠቀሙበት በማበላሸት መጠቀም እንችላለን ለጤና ምናምን ሲሆን damage your teeth because the pomegranate lived for አሁን እዚህ ጋር አንድ ግራመር እኔ ጥሩ ግራመር አንዱ ላሳያችሁ የፈለኩት እሱ ነው ኦኬ the man asked was it because no the boy replied የሚለውን ነውና my grandfather lived for 130 years okay father lived for 132 years okay in grammar ነው ምንድነው father የሚል እዚህ ጋር አለበት እሺ እኔ እንትኑን ብቻ ያወጣሁ ነው ያለው father የሚለው ነው ይሁት እዚህ ጋር አለ okay my father lived for 132 years እሺ ለ132 አመት ኖረ አሁን ምንድነው እዚህ ጋር lived የሚለውን እንየው live የሚል ቃል አለ አይደል ባለፈው የተወሰነ ነገር ስለዚህ ነገር አይተናል I think live የሚል ቃል አለ ከዛ live ላይ third person and past participle አለ past አለ የአንድ verb ሁሌ present tense አለው past tense አለው ይሄን ነገር በደንብ አይተናል በፊት past participle አለው past participle ሶስተኛው ነው past tense second ሁለተኛው ነው present ደግሞ first ነው ስለዚህ የሊቭ የሚሆነው ቴንሱ ምንድነው
ፕሬዘንቱ live ነው ከዛ ፓስቱስ ምንድነው lived ነው ፓስት ፓርቲሲፕሉም lived ነው ይሄን ነገር እዩት ጉግል ላይ ብዙ ቃላቶችን አውጥቼ እንደዚህ መናገር አልችልም ብዬ ነበር ባለፈው ስለዚህ ያንን ነው የምደግመው ሁሌ የቨርቦች አትርሱ ቨርቦች ሁሌ ፕሬዘንት ቴንስ አላቸው ፓስት ቴንስ አላቸው ፓስት ፓርቲሲፕል አላቸው ስለዚህ ፓስት ቴንሱን ነው እዚህ ጋር የተጠቀምነው ለምን ለ132 አመት ኖረ አሁን ይሄ ትርጉም ምን አለው መሰላችሁ የቀጠለ አይደለም እየኖረ ቢሆን ያ ሰውዬ ይሄንን ቴንስ አይጠቀም ስለዚህ ጋር እየተጠቀምን ያለ ነው ምንድነው present perfect አይደለም present perfect ቢሆን እየቀጠለ ያለ ነው እስካሁን የሆነ ቦታ ተጀምሯል እስካሁን እየቀጠለ ነው ያለው past perfect ትም አይደለም ምክንያቱም የሆነ ቦታ ላይ ተጀምሮ የሆነ ቦታ ላይ ያለቀ አይደለም ይሄኛው በደንብ ድርቅ ያለ past tense ነው የዚህ sentence አካሄድ my father lived for 132 years እሺ ስለዚህ past tense ነው ማለት ነው ጉዳዩ አልቋል ማለት ነው ያ ማለት ነው grandfather ሞቷል አያቱ ሞቷል ስለሞተ ነው ይሄን ቴንስ የተጠቀመው my grandfather lived for 132 years እሺ ስለዚህ ሞቷል ማለት ነው ሰው past tense ነው አልፏል የሆነ ቦታ ተጠቀመ የሆነ ቦታ ምንድነው ኖረ ከዛ የሆነ ሰዓት ላይ ሞተ ስለዚህ ምን ተጠቀመው ይሄኛው live የሚለውን ሰከንድ ነው lived የሚለውን እንጠቀማለን ማለት ነው ስለዚህ ይሄኛው ምንድነው የሚሆነው ማለት ነው past tense አያችሁ tense past tense ነው የሚሆነው ማለት ነው past tense እንጠቀም ሁሌ የቨርቡን past tense-ን እንጠቀምና የቨርቡን ከዛ በኋላ ያለውን ነገር እንጠቀማለን ማለት ነው አልቋል ሞቷል ባይሞት ምን አይነት verb ይጠቀም ነበር still እየኖረ ቢሆን እሺ እቺን ልንገራችሁና አይ ቲንክ የዛሬውን በዚህ ኦኬ የመጨረሻ ማይንዲንግ ቢዝነስ እናወራና እንጨርሳለን ለመግቢያ ለአጭር ቪዲዮ ስለነበረ እንትን ያልኩት ትንሽ ረዘመብኝ ኦኬ ሰውየው ባይሞትስ ኖሮ አሁን እቺ ነገር በደንብ ስሙልኝ ሰውየው still እየኖረስ ቢሆን ኖሮ ባይሞትስ ኖሮ ምን እንላለን my father has lived አያችሁ has lived እንላለን መኖሩን ቀጥሏል እስካሁን አልሞተም ስላልሞተ ምን እናደርጋለን past tense የነበረውን present perfect tense እናደርጋለን present perfect tense ኦኬ present perfect tense ለማድረግ ምን ተጠቀምን ብዙ ጊዜ ተናግሬያለሁ ይሄ present perfect tense እንጠቀም has እና haveን እናስቀድምና ከዛ በኋላ የቨርቡን third person የቨርቡን past participle እንጠቀማለን ማለት ነው ግን ቅድም እንደልኳችሁ የቨርቡ past participle pastum lived ነው ስለዚህ አንድ አይቀየርም lived ነው የሚሆነው hasን እናስገባለን has lived ለ132 አመት you know ስለዚህ ሰውየው still እየኖረ ነው ማለት ነው አልሞተም ማለት ነው ስለሞተ ግን lived የሚለውን ብቻ ተጠቀመ ኦኬ አሁን ይገባችሁ ይመስለኛል የመጨረሻውን አንድ ቀላል ግን ላይክ ደስ የምትል አንድ ነገር ልንገራችሁና እንጨርስ የዛሬውን he was always minding his own business ማለት ነው የሚያገባችሁ ነገር ላይ ብቻ ማለት ነው እንደዛ ለምሳሌ he was always minding his own business ማለት ስለራሱ ጉዳይ ብቻ ነበር የሚያገባው ስለሰው አይገባም የሰው ነገር ላይ አያገባም ስለሰው ስለዚህ ልጁ እየነገረው የነበረው ታሪኩ ላይ እንደምታዩት አያገባህም ያለው ነው በሌላ አማርኛ ስለዚህ mind only your business ወይ ደግሞ mind your own business ከተባለ የራስን ቢዝነስ ብቻ አድርግ ሳይሆን አያገባህም ማለት ነው በሌላ አማርኛ ስለዚህ ይሄን ቃላት ይውልኝ እሺ ምንድነው ይሄን ሴንቴንስ በደንብ ይውልኝ minding your own business በቃ the boy replied no he was always minding his own business በዛ ምክንያት ነው እንዴት ታዲያ 132 አመት የኖረው ብሎ ሲጠይቀው ሰውየው ነው በቸኮሌት ስለበላ ሳይሆን 132 አመት የኖረው በራሱ ጉዳይ ላይ ብቻ ነበር የሚያገባው በሰው ላይ ነገር ላይ አይደርስም ማለት ነው he was always minding his own business he was always minding his own business okay you know አስተያየታችሁን ግን ስጡኝ ስለተከታተላችሁኝ አመሰግናለሁ መልካም ቀን ይሁንላችሁ ሼር ማድረግ አትርሱ ባይ ባይ